ጓደኛ አታጣላ። ከየት ነው የመጣው? ወሬ ከየት ነው የምታሰባብቀው? እንዴት ነው የምከታትፈው? እዛ ሄደሽ እዚህ መጣሽ እዛ ሽሽ እግር አሁንም ደግምላል ብላ እስከሚያቀረሽ ብላ ደጋግመ ብላ። እሺ ወሬ አታመል፣ አንፈልግም። ጀለሴ አባት አለ ትፈልጋል? አንፈልግም እንዴ አንፈልግም። ምን አባት ሰራ ነው በዚህ ለልጅ ወጣው? ምን አገባ ምን አገባ? እንዴት አገባኝ? ቆይ ማነ? እኔ መጋኛ እባላለሁ። መጋኛ መጋኛ ለሊት ለሊት ምናምን መጋኛ መጥተው ምናምን ሲባል ሰምተህ አታውቅም? መጋኛ ወደ ገደሉ እንግባ ነው ልዛ ጋር ሰው እያመለጠ ነው። ቶሎ ጨረሽ ልጅ። ቆይ አይበቃም እንዴ? ገና መች መጥተው ገና መች አገጭ ዞረ አገጭ ይኸውልህ፣ ቶሎ ልምጣ። ኦኬ ምን እየሰራ ነው? እና ስመቴ ቆሜ ይልህ ማለት ጎበዝ ነው አንተ። አይ ምንድን እኮ ከባድ አይደለም፣ ግን የኔ ምሳ አልገባ። ጥሩ ነው የምትፈልገው? ምንድን ነው የምትፈልገው? እዚህ በግራ በቀኝ እንዲህ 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 ይሻላል። በመድን ምናምን ተጫፈጣል። ምን አትፍራል፣ አትፍራል። አረ ይሄ ታማሚ ነ ታም ነው የምትፈልገው ነገር ፍቅር ለያዘው ሰው ከካሄደ